እዚህ ቪዲዮ ላይ የምናየው ፓወርን እንዴት አድርገን ካልኩሌት ወይም ኢቫሉዌት ልናደርግ እንችላለን የሚለውን የምናይበት ነው የሚሆነው ስለዚህ ጥያቄው ምንድነው የሚለን an electric motor pumps a 10000 liter of water to a of height meter in minute ነው የሚለን ስለዚህ ባጭሩ እያለን ያለው ምንድነው አንድ የኤሌክትሪክ ሞተር ፓምፕ 10000 ሊትር የሚሆን ውሃን በአንድ ደቂቃ ውስጥ ስድስት ሜትር ከፍታ ላይ ከተቀመጠ ወተር ሪዘርቬር ወይም ደግሞ ይሄ ሮቶ የምንለው ውስጥ መጨመር ቢችል ወይም መሙላት ቢችል አስር ሺ ሊትር የሚያክል ውሃ መሙላት ቢችል ነው እያለን ያለው ካልኩሌት ደ ፓወር ባይ ሞተር ነው የሚለን ስለዚህ በሞተሩ የመጣው ፓወር ምን ያክል ነው ነው እያለን ያለው ስለዚህ እዚህ ጋር እንደምታዩት ውሃው ከታች አለ እዚ ጋ ስለዚህ ከዚህ ጀምሮ ውሃውን ከሪዘርቬሩ ጀምሮ ወደ ላይ ውሃውን አጠራቅሞ ሮቶ ውስጥ የሚሞለው ማለት ነው በአንድ ውስጥ ሞልቶ ይጨርሳል ስለዚህ ሞተሩ ምን ያክል ስራ ሰራ ነው እያለን ያለው ስለዚህ የተሰራ ስራ ካለን ምክንያቱም ይሄ ውሃታች መሬት ላይ ነው የነበረው ን ከዚህ ከነበረበት ቦታ አንስቶ ስድስት ሜትር ከፍታ ያክል ያንን ውሃ ማጠራቀም ከተቻለ ስራ ተሰርቷል ማለት ነው ያ ስራ ደግሞ የተሰራው በዚህ ሞተር ነው ማለት ነው ስለዚህ ያ የተሰራ ስራ አለ በምን ያክል ጊዜ ውስጥ እንደሰራው ይታወቃል ስለዚህ ይህንን ነገር ታሳቢ በማድረግ ሞተሩ ምን ያክል አቅም ነበረው ወይም ደግሞ ምን ያክል ፓወር እዛ ነገር ላይ አፕላይ አድርጎበት ነበር ይህንን ሁሉ ስራ ሊሰራ የቻለው ወይም ይህን ውሃ ሊሞላ የቻለው ነው እያለን ያለው ጥያቄው ስለዚህ ወደ አሰራሮቹ እንሄዳለን ማለት ነው ስለዚህ የመጀመሪያ ስራችን የሚሆነው የተሰጡንን ነገሮች እናወጣለን ስለዚህ ጊቭን ብለን እንጽፋለን ስለዚህ ጊቭን ምን ምን ነገሮች ተሰጡ የሚለውን እናያለን ማለት ነው ጊቭን ወይም የተሰጡት ምንድናቸው የሚሉ ትንን የተሰጠ ምን ምን ተሰጥቶ ነው ሞተር ፓምፕስ ቴንታውዘንድ ሊትር ነው የሚለን ስለዚህ ቴን ታውዘንድ ሊትር ተሰጥቶናል ያ ማለት ቮሊዩም ሆኖ የተሰጠን ቮሊዩም ልንለው እንችላለን ቮሊዩም አስር ሊትር ተሰጥቶናል ሌላኛ ደግሞ የሚልናል ኤክ ተሰጥቶናል ሄት ስንት ነው የሚለን ሪዘርቨርስ ት ነው የሚለን ስለዚ ች ሜትር ይለናል ን በስንት ሰዓት ውስጥ ነ የሞላው ሚኒት በአንድ ደቂቃ ውስጥ ነው ስለዚህ ታይም ዚ ኳልስቱ ዋን ሚኒት ስለዚህ ኔ ያክል ተሰጥተውናል ሌላኛው ደግሞ ያው ግራቪቲ ተሰጥቷል ግራቪቲ ስንት ነው የሚለን ግራቪቲ ቴን ሜትር ር ሴን ስር ነው የተሰጠን ሌላኛው ደግሞ አንድ ሊትር ኦፍ ወተር ሚንስ አንድ ኪሎግራም ኦፍ ወተር ነው ብለናል ስለዚህ አንድ ሊትር ኢዝ አንድ 1 ኪሎ ተብሎ ማለት ነው በሌላ መንገድ ማሱ ተሰጥቷ ማለት ነው ቮሊዩምን ማሳርግን መውሰድ እንችላለን መውሰድ ስለምንችል ስለዚህ ማሱ ከቮሊዩም ጋር ኩል ስለሚሆን 10000 ምን ማለት ነው ኪሎ ግራም ማለት ነው ስለዚህ ተሰጠ ማለት ማለት ስለዚህ ሄነው ነው ሌን ምንድነው ሌላኛው የሚሆነው እየተጠየቀው ምንድነው የሚለውን እንጻ ስለዚህ ሪኳርዳችን ምንድናችን ምን ምን ተጠይቀዋል የሚሉትን እናያለን ወይም ደግሞ የተፈለገው ምንድነው የሚለውን እናየዋለን እዚህ ጋር የተፈለገ ምንድነው የሚለው ካልኩሌት ደ ፓወር ደቨሎፕድ ባይ ደ ሞተር ስለዚህ ፓወሩ ምን ያክል ነው ፓወር ስንት ነው ነው የሚለን ስለዚህ ፓወሩ መፈለግ ነው ማለት ነው ስራ እነዚህ ነገሮች የተሰጡና የተጠየቁት እነዚህ ናቸው ስለዚህ በሶሉሽናችን ውስጥ እነዚህን ነገሮች እንዴት አድርገ ማገናኘት እንችላለን የተሰጡትን ነገሮች ከተጠየቀው ጋር የምናገናኝበት ፎርሙላ ምንድን ነው የሚለውን ሶሉሽናችን ውስጥ የምናየው ነው የሚሆነው ማለት ነው ስለዚህ ወደ ሶሉሽናችን እንሄዳለን ስለዚህ ሶሉሽን ወይም መፍትሄ ማለት ነው ሶሉሽን መፍትሄያችን እናዘጋጃለን ማለት ነው ስለዚህ ይህንን ስናዘጋጅ አሁን ካየን ፓወር ለመስራት ምንድን ነው የምንጠቀመው ፎርሙላ ፓወር ኢዝ ኢኳልስቱ ኦቨር ታይም ነው ስለዚህ እዚህ ውስጥ አሁን ካየን ወርክ ደናችን ተሰጥቷል አልተሰጠንም የሚለውን ታይም ተሰጥቷል አልተሰጠም የሚለውን ታይም ተሰጥቷል አንድ ደቂቃ ተሰጥቶናል አንድ ደቂቃ ማለት ባጭሩ ይህንን አንድ ደቂቃ የሚለውን እዚቹ ጋር አንድ ደቂቃ ስልሳ ሰከንድ ስለሆነ ስልሳ ሰከንድ ብለን መጻፍም እንችላለን ማለት ነው ስለዚህ ታይም ይታወቃል ማለት ነው አሁን የማይታወቀው ምንድነው ማለት ነው ወርክ ደን በቀጥታ አልተሰጠንም በቀጥታ ስላልተሰጠ ምንድነው የምናደረገው ማለት ነው ይህንን ካልኩሌት እናደርጋለን ማለት ነው በራሳችን ስለዚህ ወርክ ደንን ካልኩሌት አድርገን ከሰራን በኋላ መጨረሻ ላይ ምን መስራት እንችላለን ማለት ነው ፓወራችንን ማወቅ እንችላለን ስለዚህ ወርክ ደናችንን እንሰራለን ወርክ ደን አሁን እዚህ ጋር ካየነው ምን አይነት ወርክ ደን ነው ያለው እዝት ኬኔቲክ ኤነርጂ እዚት ፖቴንሻል ኤነርጂ የሚለው በምንድነው የተሰራው ስለው አሁን ይህንን ካየነው ፓምፕ እያደረገው አሁን ከታች አንስቶ ስድስት ሜትር ከፍታ ካለው የውሃ ማስቀመጫ ሮቶ ውስጥ ነው እየተከተተ ያለው ስለዚህ ስድስት ሜትር ወደ ላይ እየወሰደው ከሆነ በሌላ መንገድ ምን ማለት ነው ውሃው ላይ ከሄደ በኋላ የሚኖረው ኤነርጂ ምንድ ነው ፖቴንሻል ኢነርጂ ነው ስለዚህ ሞተሩ የሰራው ስራ ማለት ያ ውሃው ላይ ተሰባስቦ በሚቀመጥበት ጊዜ የሚኖረውን ፖቴንሻል ኤነርጂ ነው ማለት ነው ሞተሩ እየሰራ ያለው ስራ ስለዚህ በሞተሩ የተሰራ ስራ ነው ያ ውሃ እላይ ሊወጣ የሚችልበት ምክንያት በሞተሩ አማካኝነት ነው ስለዚህ የሞተር ፓምፕ ከሌለ ምን መነ ስራ ሊሰራ ስለማይችል ስለዚህ የተሰራው ስራ ማለት ያ ፖቴንሻል ኢነርጂ ነው የሚሆነው ማለት ነው ስለዚህ ፖቴንሻል ኢነርጂው ጋራ አድርገን እንሰራለን ማለት ነው ስለዚህ ፖቴንሻል ኤነርጂ አርገን ስንሰራ ወርክ ደናችንን ከፖቴንሻል ኤነርጂው ጋር የሚሄድ ከሆነ ፖቴንሻል ኤነርጂው ደግሞ ምንድነው አሁን ፖቴንሻል ኤነርጂ እንዴት አርገን ነው ማስ ታይምስ ግራቪቲ ታይምስ ሄት አድርገን ነው የምናገኘው ስለዚህ ፖቴንሻል ኤነርጂያችንን ለማግኘት ምን ምን ማሱ ይታወቃል ግራቪቲ የታወቀ ነው ባይሰጥ ራሱ 10 ሜትር ፐር ሰከንድ እንሰራለን ሌላኛው ደግሞ ሄቱ ይታወቃል ስድስት ሜትር ነው ስለዚህ ሁሉም ነገሮች ስለሚታወቁ ይሄ ወርክ ደን ተሰጥቶናል ማለት ነው ስለዚህ ፖቴንሻል ኤነርጂ ኢዝ ብለን ማሱ ስንት ነው የተሰጠነው ሊትር ወይም ደግሞ 10000 ሊትር ማለት ራሱ የተሰጠ ስለዚህ ኪሎ ግራም ማለት ነው ማሱ ስለዚህ ኪሎ ግራም ሲባዛ ግራቪቲ ስንት ነው ቴን ሜትር ፐር ሰከንድ ስኩዌር ስለ ሜትር ፐር ስኩዌር እናደርጋለን። ሌላኛው ደግሞ ሄት ስንት ነው የተሰጠን ሲክስ ሜትር ተሰጥቷል ታይምስ ሜትር አድርገን እንሰራለን ማለት ነው እዚህ ካየናቸው ሌሎቹ ዜሮ ያላቸው አንዳንድ ቁጥሮች ስለሆኑ ስድስት ነው ማለት ነው እዚህ የሚባዛው ስለዚህ ዜሮዎችን በኋላ ላይ እንጨምራቸዋለን አንድ ሲባዛ በ ሲባዛ በ ራሱ ነው ማለት ነው ዜሮዎች አንድ ሁለት ሶስት አራት አምስት ዜሮዎች አሉ ስለዚህ አንድ ሁለት ሶስት አራት አምስት ዜሮዎችን ጨመር ማለት ነው እነዚህም ቁጥሮች ስናባዛቸው ይህ እናገኛለን መጨረሻ ላይ ምን ሆነ ማለት ነው ኪሎግራም ሜትር ፐር ሰከንድ ስኩዌር ታይምስ ሜትር ሆነ ማለት ነው ስለዚህ ከዚህ በፊት ደግሞ እንደምናውቀው ኪሎግራም ሜትር ፐር ሰከንድ ስኩዌር ደግሞ ከማን ጋር እኩል ነው ብለናል ከኒውተን ጋር እኩል ነው ስለዚህ ይሄ ማለት ይሄን ካያችሁ ስድስት መቶ ሺ ነው የመጣልን ማለት ነው ስለዚህ 600 ሺ 600 ሺ ኒውተን ሜትር ሆነ ማለት ነው ማለት ነው 600 ሺ ኒውተን ሜትር ወይም ደግሞ ኒውተን ሜትር ደግሞ በሌላ መንገድ ምንድነው የሚሆነው ኒውተን ሜትር ከማንጋራ እኩል ነው ከጁል ጋር እኩል ነው ስለዚህ መጨረሻ ላይ ፖቴንሻል ኤነርጂያችንን ስንሰራ ምን ይሆናል ማለት ነው ፖቴንሻል ኤነርጂ እዚ ኢኳልስ ቱ 600 ሺ ምን ሆነ ማለት ነው ጁል ሆነ ማለት ነው ስለዚህ ይሄንን የሚያክል ስራ ነው የተሰራው ስለዚህ ይህን የሚያክል ስራ ከተሰራ አሁን ፓወሩ ምን ያክል ነበር ማለት ነው ስለዚህ ወደ ፓወሩ አሰራር እንሄዳለን ማለት ነው ፓወራችንን አሁን ቀጥታ ካልኩሌት ማድረግ እንችላለን ምክንያቱም ወርክ ደናችንን አግኝተናል በሌላ መንገድ ይ ፖቴንሻል ኢነርጂ ማለት ራሱ ምንድነው ማለት ነው ወርክ ደን ማለት ነው ስለዚህ ይህ ወርክ ደን ማለት ስለሆነ ወርክ ደናችንን መቶ ሺህ ጁል ስላገኘን ይህን ማስቀመጥ እንችላለን ከዛ በኋላ ምንድነው የምናደርገው ይችኛዋን ፎርሙላ በመጠቀም ምን እናረጋለን ማለት ነው ወርክ እና ታይማችንን በማካፈል ፓወር እናገኛለን ማለት ነው ስለዚህ ፓወር ኢዝ ወርክደን ቱ ወርክ ደን ኦቨር ታይም ነው የሚለን ስለዚህ ያ ማለት ምን ማለት ነው 600ሺ 600ሺ ጁል ለስንት እናካፍላለን ማለት ነው ለታይማችን ስንት ነው እዚህ ጋር ታይማችን ስልሳ ሰከንድ ተሰጥቶናል ለስልሳ ሰከንድ እናረጋለን ማለት ነው ስለዚህ መጨረሻ ላይ ፓወር ምን ያክል ይመጣል ነው አሁን እዚህ ጋር ካየን እቺ አንዷ ዜሮ ከታች አንዷ ዜሮ ላይ አንድ ዜሮ ታጠፋልናለች ስለዚህ ላይ ስንት 0 ቀረና ማለት ነው አንዱ ለ አራት ዜሮ ይቀራል ከዛ ያ ማለት ስንት ይቀረና ማለት ነው 60 ሺ ለስንት ማካፈል ነው ለስድስት ማካፈል ነው ስለዚህ ይሄን ደግሞ ይሄን በስድስት ብናረገው ስንት ይቀረናል አንድ ይሄን በስድስት ብናረገው አንድ ይቀራል ዩኒቱን እንዳትረሱ ጁል ነው ስለዚህ መጨረሻ ላይ ፓወራችን ምን ማለት ነው ፓወር ወር ልስቱ 1ስ ጁል ርሰንድ ጁል ርሰንድ ወይም ደግሞ አስር 1 ጁል ርሰንድ የምንለውን ደግሞ ከፈለግን ምን ማድረግ እንችላለን ጁልርሰንድ ማለት ምን ማለት ነው ጁ ርሰንድ ማለት ደግሞ ዋት ማለት አደለም ዋት ስለዚህ ፓወርን የወር ስዩኒት ስንጠቀም ዋትን መጠቀም እንችላለን ጁል ርን መጠቀምእችላሁለቱን መጠቀም ትችላላችሁ ስለዚህ ዋት ማለት ነው ስለዚህ ፓወራችን እዝ መጨረሻ ላይ መጣን ማለት ነው 10 ሺ ምን ይመጣ ማለት ነው ዋት አሁን ሺ ዋት መጥቶልናል ከፈለግን ደግሞ ወደ መቀየር እንችላለን ወደ ኪሎ ዋት መቀየር አንችልም ወደ ለስንት ነው ለ ሺ ወደ ኪሎ ዋት ይቀየራ ማለት ነው ባጭሩ ስለዚህ አንድ ዋት ይሄን መልስ መሆን ይችላል አስፈላጊ ከሆነ ደግሞ ይህንን ለአንድ ብታካፍሉት እቺ የመጨረሻው 0 ያለችው ስለዚህ ከጠፋች በኋላ መጨረሻ ላይ ስታስቀምጡት ፓወራችን በሁለቱም አይለት መልኩ ልናስቀምጦ አስቀምጦ አይዘር አይዘር ሺህ ዋት ወይም ደግሞ አስር ኪሎ ዋት ሆኖ ተቀመጥ ይችላል ማለት ነው። ስለዚህ ይሄ መጨረሻ መልሳችን ይሆናል ማለት ነው ይሄ አንሰር ነው ስለዚህ ጥያቄውን በዚህ መልኩ ማድረግ ማድረግቻለሁ ማለት ነው።